ኦኬ እንዴት ናችሁ ሁሉ ሰላም በዛሬው ኬሚስትሪ ትምህርት ቪዲዮ ይላችሁ ቀረብኩት ለመጀመሪያ አመት ዩኒቨርሲቲ ተማሪዎች የሚሆን የኬሚስትሪ ትምህርት ነው በዛሬው ለሰናችን ጀነራል ኬሚስትሪ 1012 ቻፕተር 6 ፓርት 1 ነው የምናየው ይሆናል ማለት ነው ሶ በዚህ ቻፕተር ላይ የምናየው ስለ ኬሚካል ቦንዲንግ ኤንድ ሞለኪላር ስትራክቸር ነው እንግዲህ ኬሚካል ቦንዲንግን ስናይ በመጀመሪያ ዴፊኒሽን ኢንትሮዳክሽን ኦፍ ኬሚካል ቦንዲንግ chemical bonding blen min taraw it is the force of attraction between atom no maybe the attraction force is between cation and anion lihon ichilal be positive charge na be negative charge mahakkal yalle attraction force lihon ichilal selezi chemical bond blen min taraw it is attraction force between positive or negative charge lihon ichilal endum degmo be partial positive and be partial negative charges mahakkal yalle attraction force no malatnu ስለዚህ ኬሚካል ቦንድ ክላሲፋይ ኢንቱ 3 ነው በሶስት እንከፍለዋለን አዮኒክ ቦንድ ኮቫለንት ቦንድ እንዲሁም ደግሞ ሜታሊክ ቦንድ ብለን በሶስት እንከፍላቸዋለን በዚህ ለሰን ላይ የምናያቸው ነገሮች አንደኛ አዮኒክ ቦንድ ምን እንደሆነ እንረዳለን ሁለተኛ ማየት ያለብን ስለ ፎርሜሽን ኦፍ አዮኒክ ቦንድ how ionic bond is formed እንዴት ነው የሚፈጠርና ያለን እንዲሁም ደግሞ ኤሌክትሮኒክ ስትራክቸር ኦፍ ካታዮን ኤንድ አናዮን ኤሌክትሮኒክ ስትራክቸር ኦፍ ካታዮን ኤንድ አናዮን ያ ማለት ኤሌክትሮን ኮንፊግሬሽን ኦፍ ዘ ስፒሺስ አናዮን ኤንድ ካታዮን ሌላው ኮቫለንት ቦንድ ምንድነው ዋትስ ኮቫለንት ቦንድ የሚሆን ነገር በሰፊው የምናየው ሆና ማለት ነው ፎርሜሽን ኦፍ ኮቫለንት ቦንድ ሃው ኮቫለንት ቦንድ ኢስ ፎርምድ ሌላው ስለ ፖላሪቲ ኦፍ ኮቫለንት ቦንድ ማለት ስለ polarity of covalent bond ስንል polar and non-polar substances identify ማድረግ የምንችልበት ሜቶድ አሳያቸዋለሁ ቀላል መንገዶችን አሳያቸዋለሁ እንዲሁም ደግሞ ስለ Lewis structure and octet rule Lewis structure how we can draw the Lewis structure of different types of molecule እንዲሁም ደግሞ octet rule exception to octet rule formal charge and resonance structure የሚሉት ይሆናሉ ማለት ነው ለዩቲዩብ ቻናሉ አዲስ ሆናችሁ ሰብስክራይብ ያደርጋችሁ ኬሚስትሪን በሰፊው መማር ትችላላችሁ ኤ ማምጣት ከፈለጋችሁ ይሄን ዩቲዩብ ቻናል መቀላቀል ትችላላችሁ ማለት ነው ስለዚህ እስቲ what is ionic bond ionic bond ብለን ምን ጠራው from the name what you understand ionic bond it is a bond that contains cation and anions or a bond formed between ካታዮን እና አናዮን ነው ያ ማለት አዮኒክ ቦንድ ብለን የምንጠራው ቲዛ አትራክሽን ፎርስ ቢትዊን ሜታል ካታዮን ኤንድ ነን ሜታል አናዮን ነን ሜታሎቹ ኔጌቲቭሊ ቻርጅድ ናቸው ስለዚህ አዮኒክ ቦንድ ስትሉ ለምሳሌ ካታዮን ይኖራቸዋል ቲዝ ካታዮን ኢዝ ድራይቨር ፍሮም ሜታል ከሜታል የመጣ ካታዮን ይኖራል ዩ ኖ ካታዮን ኢዝ ቲዝ ኤ ፖዚቲቭ ቻርጅ ዘ አትራክሽን ፎርስ ቢትዊን ዋት ካታዮን ኤንድ anion anion is derived from nonmetal nonmetal ከነንሜታል የመጡ ናቸው ሳይናቸው ኔጌቲቭ ነው ስለዚህ metal cation is positive charge and nonmetal anion is negative charge so there is the attraction force between cation and anion this attraction force is ionic bond ብለን እንጠራዋለን ማለት ነው ስለዚህ ionic bond ብለን እንጠራው a bond formed between metal with low ionization energy and nonmetal with high electron affinity or ionic bond is a bond of atom or a force of attraction between cation and anion ማለት ነው በካታዮን እና በአናዮን መካከል ያለ attraction force ionic bond ብለን እንጠራዋለን ማለት ነው እንዴት እንደሚፈጠር ደግሞ እናያለን ስለዚህ ionic bond ብለን ስንጠራ it is a bond formed between metal and nonmetal it is attraction force between cation and anion ሌላው ደግሞ metal with low ionization energy or high tendency to lose electron and nonmetal with high electron affinity high tendency to gain of electron ማለት በእንደነዛ አይነት ኤሌመንቶች መካከል ያለ strong attraction force ionic bond ተብሎ ይጠራ ማለት ነው so the formation of ionic bond how ionic bond is formed እንግዲህ ionic bond ሲፈጠር ሰፋ ያለ መንገድ አለው ማለት ነው ionic bond direct form አይደረግም ስለዚህ in order to form ionic bond first we have to use born-haber cycle አለ መጨረሻ ላይ እናያለን እሱን ግን ionic bond እንዴት እንደሚፈጠር እንይ ለማንኛውም በ
በመጀመሪያ አዮኒክ ቦንድ የሚፈጠረው metal with low ionization energy, low ionization energy and non-metal with high electron affinity. Non-metal with what? High electron affinity. Electron affinity. Non-metal with electron affinity. You know what I'm talking about, no? ይህን ቦንድ ፎርም ለማድረግ ግዴታ ለምሳሌ ሜታሎች ኤግዚስት የሚያደርጉት በሶሊድ ስቴት ነው። እነዚህ ሜታሎች በመጀመሪያ ራሳቸውን ወደ አተም ይቀይራሉ፣ ወደ ሜታል ጋዝ ባይ ሂት ኦፍ ሰብሊሜሽን ማለት ነው፣ ወደ ሜታል ጋዝ ይቀይራሉ። አፍተር ሉዝ ዜር ኤሌክትሮን ባይ ዩዚንግ አዮናይዜሽን ኤነርጂ፣ በአዮናይዜሽን ኤነርጂ ምክንያት ኤሌክትሮናቸውን ሉዝ አድርገው ምን ፎርም ያደርጋሉ ማለት ነው? ሜታል ካታዮን ፕላስ ዋት ዋን ኤሌክትሮን ሉዝ ያደረጉትን። ስለዚህ እቺ ሜታል ካታዮን አለች። ናይ ሜታሎች ደግሞ ሞስት ነን ሜታልስ ኤግዚስት አስ ኤ ዳያቶሚክ ሞለኪል ሶ ፎርም አቶሚክ ፎርም ማለት ነው። ዳት ሚንስ ባይ ዩዚንግ ሂት ኦፍ ዲሶሲሽን በሰፊው ቀጣይ ላይ እናየዋለን። ሂት ኦፍ ዲሶሲሽን እዚ ላይ 2x ፎርም ያደርጋሉ። አፍተር ጌን ኤሌክትሮን during gain of electron there is releasing of energy, that energy is electron affinity. electron affinity ብለን ጥሯል ይሄኛው። ከዛ 2x minus charge form ያደርጋሉ። ስለዚህ የዚህ positive charge እና የዚህኛው negative charge ያለው attraction force ionic compound form ያደርጋ ማለት ነው። ስለዚህ ionic bond ለመፈጠር በመጀመሪያ ሜታሎቹ ከsolid state ወደ ጋዝ ይቀየራሉ። ወደ ጋዝ ከተቀየሩ በኋላ በሚኒመም ኢነርጂ ወይንም በአዮናይዜሽን ኢነርጂ ምክንያት ኤሌክትሮናቸውን ሉዝ ያደርጋሉ። ኤሌክትሮን ሉዝ ካደረጉ በኋላ ምን ፎርም ያደርጋሉ ማለት ነው? ካታዮን ይፈጥራሉ ወይንም ፖዚቲቭ ቻርጅ ይፈጥራሉ ማለት ነው። ነሚታሎች ደግሞ ብዙዎቹ ዳያቶሚክ ሞለኪል መልክ ስላላቸው ራሳቸውን ዲሶሺየት ያደርጋሉ፣ ወደ አተም መልክ ይቀይራሉ። ለምሳሌ ቢሰጣችሁ ክሎሪን ሞለኪል የነበረው 2 ክሎሪን ማይነስ ማኑ 2 ክሎሪን አተም ያደርጋ ማለት ነው። ከዛ አፍተር ጌን ኤሌክትሮን ሲቀበሉ ሪሊዝ የሚያደርጉት ወደ ውጭ የሚለቁት ኢነርጂ አለ። ያ ኢነርጂ ኤሌክትሮን አፊኒቲ ይባላል። ኤሌክትሮን ከተቀበሉ በኋላ ኔጌቲቭ ቻርጅን ፎርም ያደርጋሉ። ሶ ቦንድ ብለን የምንጠራው በሜታል ካታዮን እና በነን ሜታል አናዮን መካከል ያለ አትራክሽን ፎርስ ነው፣ ቦንድ ኦፍ አትራክሽን ነው። ስለዚህ በዚህ በሜታል ካታዮን እና በነን ሜታል አናዮን መካከል አትራክሽን ፎርስ አለ። ያ አትራክሽን ፎርስ አዮኒክ ቦንድ ብለን እንጠራዋለን ማለት ነው። እስቲ በኤግዛምፕል ላሳያችሁ። ኤግዛምፕል ፎርሜሽን ኦፍ ሶዲየም ክሎራይድን ብንመለከት እንዴት ነው? አሁን ሶዲየም ክሎራይድ ብለን የምንጠራው የተፈጠረው እንዴት ነው? አንደኛ ሶዲየም ፕላስ ክሎሪን ጊቫስ ሶዲየም ክሎራይድ ነው። ይሄ ሶዲየም ክሎራይድን ባላንስ ማድረግ እንችላለን። በዚህ አይነት መልክ ባላንስ ማድረግ ይቻላል። ይሄ እንዴት ተፈጠረ ነው? ይሄ ሲሰራ በመጀመሪያ ሶዲየም ኤግዚስት የሚያደርገው በሶሊድ ስቴት ነው። ይሄ ሶሊድ የነበረው ሶዲየም ወደ ሶዲየም ጋዝ ይቀየራል ባይ ሂት ኦፍ ሰብሊሜሽን ቢኮዝ ሶሊድን ወደ ጋዝ ለመቀየር የሚያስፈልገን ሂት ኦፍ ሰብሊሜሽን ተብሎ ይጠራ ማለት ነው። ከዛ በኋላ ሶዲየም ምን ያደርጋል ማለት ነው? ኤሌክትሮኖቹን ሉዝ ያደርጋል በሚኒመም ኢነርጂ። ያ ኢነርጂ አዮናይዜሽን ኢነርጂ፣ በአዮናይዜሽን ኢነርጂ ኤሌክትሮን ምን ያደርጋል ማለት ነው? ሉዝ ያደርጋል፣ ወደ ሶዲየም ፕላስ ይቀይራ ማለት ነው። ይሄ አንድ ሶዲየም ነው። በት ሁለት ሶዲየም በሚሆንበት ሰዓት ችን መልቲፕላይ ባይ ቱ ችንን በቱ ታበዟታላችሁ። ችንን በቱ ሉዝ ያደረገውም ኤሌክትሮን ቱ ይሆናል ማለት ነው። ይሄ የሶዲየም ስራ ነው። መጀመሪያ ሶዲየም ካታዮን እንደዚህ ፎርም ያደርጋ ማለት ነው። ቀጣይ ላይ ክሎሪን ነው። ቱ ክሎሪን ብለን የጠራ ነው። ሁለተኛ ላይ ኖርማሊ ክሎሪን ዳያቶሚክ ሞለኪል ነው። ይህን ዲኮምፖዝ ለማድረግ ወደ ሁለት ክሎሪን አተሞች ለመቀየር ሂት ኦፍ ዲሶሲሽን ያስፈልገናል። ከዛ አፍተር ጌን ቱ ኤሌክትሮን ፍሮም ሶዲየም፣ ከሶዲየም ሜታል ሉዝ የተደረጉትን እነዚህ ሁለት ኤሌክትሮኖችን ጌን ካደረገ በኋላ ሁለት ክሎሪን ማይነስ አዮኖችን ፎርም ያደርጋል። ስለዚህ ፋይናል የምንፈጥረው ማለት ነው ቱ ሶዲየም ፕላስ አዮን አትራክትድ ባይ ዋት ቱ ክሎሪን ማይነስ አዮን ኤንድ ፎርም ቱ ሞል ኦፍ ዋት ሶዲየም ክሎራይድ። ዚስ ኢዝ ዘ ፎርሜሽን ኦፍ አዮኒክ ቦንድ። ሶዲየም ክሎራይድ ኢዝ አዮኒክ ቦንድ። ሶዲየም ኢዝ ኢን ሜታል ኤንድ ክሎሪን ኢዝ ኢን ሜታል። ስለዚህ በዚህ
በፕላስ ቻርጁ እና በማይነስ ቻርጁ መካከለ ያለ አትራክሽን ፎርስ አይኒክ ፖንት ብለን ጠራዋለን ማለት ነው። ይሄን በዛይነ መልክ አይተናል። ስለዚህ ፎርሜሽን ኦፍ አይኒክ ፖንት በዛይነ መልክ ነው ሊፈጠር የሚችል ማለት ነው። ሌላ ኤሌክትሮኒክስ ስትራክቸር ኦፍ ካታይን ኤንድ አናይን። ካታይኖች ኤሌክትሮን ሉዝ ያደርጋሉ። ለምሳሌ ካታይን ብለን ከምንጠራቸው ካልሽየም ፕላስ ቷለ፣ አናይን ብለን ከምንጠራው ደግሞ ለምሳሌ ሰልፈር ማይነስ ቷለ። ኤሌክትሮኒክስ ስትራክቸር ስንል ኤሌክትሮን ኮንፊግሬሽናቸው ማየት ነው። ሜታሎች አፍተር ሉዚንግ ዜር ኤሌክትሮን ኤንድ አቴንድ ኖብል ጋዝ ኤሌክትሮን ኮንፊግሬሽን ነው። እንዲሁም ደግሞ ነን ሜታል አፍተር ጌን ኤሌክትሮን ኤሌክትሮን ጌን ካደረጉ በኋላ እነሱም ደግሞ የኖብል ጋዝ ኤሌክትሮን ኮንፊግሬሽን አቴንድ ያደርጋሉ። ለምሳሌ ካልሽየም ቢፎር ሉዚንግ ኢትስ ኤሌክትሮን ኢት ሃቭስ ቲኒ ፕሮቶን ኤንድ ኤሌክትሮን። ስለዚህ ሁለት ኤሌክትሮን ሉዝ ካደረገ በኋላ ግን ከ20 ላይ 18 ይቀረዋል ማለት ነው። ይሄ ደግሞ ከማን ጋር እኩል ነው? ከአርገን ጋር እኩል ነው ማለት ነው። ምክንያቱም አርገን 18 ነው። ይህን ስናስቀምጥ 1s2 2s2 2p6 3s2 3p6 ቲዝ አርገን 18 ማለት ነው። ከዛ 4s2 ነበር ቲዝ ቴኒ። ስለዚህ ካልሽየም ሁለት ኤሌክትሮኖችን ሉዝ አድርጓል። ሉዝ ያደረጋቸው ኤሌክትሮኖች ደግሞ ከ4s ላይ ነው። ሶ 4s የሚባል ነገር አይኖርም ማለት ነው። የሚቀርም ነው ማለት ነው 1s2 2s2 2p6 3s2 3p6 ቲዝ አርገን ማለት ነው። ከአርገን ጋር እኩል ነው። ምክንያቱም ኤሌክትሮን ሉዝ ከማድረጉ በፊት አርገን 4s2 እንደዚህ ነበረ። እነዚህ ሁለት ኤሌክትሮን ሉዝ ካደረገ በኋላ ማን ይቀርና ማለት ነው? አርገን ብቻ ነው የሚቀረው ማለት ነው። ስለዚህ ይሄ የካታዮን ነው። አናዮን ደግሞ ሰልፈር ማይነስቱን ብንወስድ ለምሳሌ ሰልፈር ቢፎር ጌኒንግ ኤሌክትሮን 16 ኤሌክትሮን ነበረ ያላት ማለት ነው። ዩ ኖ ዘ ሳይን ኦፍ ኤሌክትሮን ኢዝ ኔጌቲቭ ሶ አፍተር ጌን ቱ ኤሌክትሮን 18 ኤሌክትሮን አላት ማለት ነው። ሰልፈር ማይነስቱ ማለት 18 ኤሌክትሮን አላት። ይህም በተመሳሳይ 1s2 2s2 2p6 3s2 3p4 ነበረ 3p4 ነበር። ይሄ 16 ማለት ነው። ሁለት ኤሌክትሮን ግን ጌን ሲያደርግ ፒ ፉል ይሆናል ማለት ነው፣ ይሞላል ማለት ያ ማለት 1s2 2s2 2p6 3s2 3p6 ሆነ። ዚስ ዋን ኢዝ አርገን ማለት ነው። 18 18 ኤሌክትሮን ያለው ነው ማለት ነው። ስለዚህ ሜታል አፍተር ሉዚንግ ዘ ኤሌክትሮን ዘ አቴንድ ዘ ኖብል ጋዝ ኤሌክትሮን ኮንፊግሬሽን እና ሜታል አፍተር ጌን ኤሌክትሮን ዘ አቴንድ ኖብል ጋዝ ኤሌክትሮን ኮንፊግሬሽን ቢኮዝ የኬሚካል ቦንድ ትልቁ አላማ ራሱ አተሞች ስቴብል እንዲሆኑ ነው ትልቁ አላማ። መጀመሪያ ላይ ሜታል ሃቭ ቴንደንሲ ቱ ሉዝ ዘር ኤሌክትሮን፣ ነን ሜታል ሃቭ ቴንደንሲ ቱ ጌን ኤሌክትሮን። ሶ ይሄንን ቴንደንሲያቸው ይሄንን ፍላጎታቸውን ያጠፋሉ። ሜታሎቹ በማስወገድ ኤሌክትሮናቸውን፣ ነን ሜታሎቹ ደግሞ ኤሌክትሮን በመቀበል ኖብል ጋዝን በመምሰል ሉዝ ወይም ጌን የማድረግ ፍላጎታቸውን ያጠፋሉ ማለት ነው። ስለዚህ ይሄ ኤሌክትሮኒክስ ስትራክቸር ኦፍ ካታይን እንዳናይን ብለን የምንጠራው ይህን ይመስላል ማለት ነው። ዋት ኢስ ኮቫለንት ቦንድ ነው። በአጭሩ ኮቫለንት ቦንድ ብለን የምንጠራው ምን ማለት ነው? ኮቫለንት ቦንድ ብለን የምንጠራው ኮ ሚንስ ኢት ኢዝ ሼር ማለት ነው። ሼሪንግ ነው። ቫለንት ብለን የምንጠራው ኢት ኢዝ ፕሉራል ፎርም ኦፍ ዋት ቫላንስ ኤሌክትሮን። የቫላንስ ኤሌክትሮን ፕሉራል ፎርም ማለት ነው። ሶ ኮቫለንት ቦንድ ስንል ቦንድ ፎርምድ ባይ ሼሪንግ ኦፍ ቫላንስ ኤሌክትሮን እንደማለት ነው። ስለዚህ ኮቫለንት ቦንድ ኢዝ ቦንድ ፎርምድ ቦንድ ፎርምድ ባይ ሼሪንግ ኦፍ ኤሌክትሮን ባይ ሼሪንግ ኦፍ ቫላንስ ኤሌክትሮን ቫላንስ ኤሌክትሮን በመጋራት የሚፈጠር ቦንድ ነው ማለት ነው። ኢትዝ ቦንድ ቢትዩንን ሜታል ቦንድ ዋት ቢትዩን ነን ሜታል በነን ሜታሎች መካከል የሚፈጠር ቦንድ ነው ማለት ነው። ቲ ዘ አትራክሽን ፎርስ ቢትዩን ነን ሜታል ዛት ሚንስ ፓርሻል ፖዚቲቭ ኤንድ ፓርሻል ኔጌቲቭ በሆኑ ቻርጆች መካከል ያለ አትራክሽን ፎርስ ነው። ፓርሻል ፖዚቲቭ ስንል ሪላቲቭሊ ለስ ኤሌክትሮ ኔጋቲቭ የሆነ፣ ፓርሻል ኔጌቲቭ ስትሆን ደግሞ ሪላቲቭሊ ሃይ ኤሌክትሮ ኔጋቲቭ የሆነ። ለምሳሌ ብትወስዱ ሃይድሮክሎሪክ አሲድ ብትወስዱ ሃይድሮጅን ኢዝ ፓርሻሊ ፖዘቲቭ ነው ሪላቲቭ ቱ ክሎሪን፣ ክሎሪን ደግሞ ፓርሻሊ ኔጌቲቭ ነው ሪላቲቭ ቱ ዋት ሃይድሮጅን። ሶ ዜር ኢዝ አትራክሽን ፎርስ ቢትዊን ፓርሻል ፖዘቲቭ ኤንድ ፓርሻል ኔጌቲቭ።
This partiality, negativity and positivity charge happen yemihono by sharing of electron. So this covalent bond, it is a bond formed between nonmetal by sharing of electron. Electron which demo valence electrons, not valency. This bond is formed between nonmetal. What is the attraction force between partial positive and partial negative? Not completely positive or negative. Equivalent bond. One definition of that. How covalent bond is formed between non metal? Indeed, federal. Covalent bond is federal. Indeed, no electron by Magarat. No, Sunday Mulamet, but Mokru, Nasty, Lemsali. Chlorine molecule binost. Chlorine 17 no atomic number. Yes, task a method let cement sabatno. So chlorine sabat valence electron allo. So let's add chlorine sabat electronic allut. Lilinum chlorine betamasai sabat electronic allut malat. So let's add single bond lemafter each in. Ampere donut electron, Miragalumatu, pair up perutamaratu. Ihino, chlorine molecule attached to the regabet, weak force no valet. But I'm the comma force no, Selezi, chlorine molecule, bezen melcum, yemifetro. Says it, formation of covalent bond signal, by the way, structure, mesafimenae, yona matro. Let them say, sulfur dioxide in this be certain. Is sulfur dioxide formated the rego? Sulfur ka oxygen ga attach tadergo no b hulet side lay malat no oxygen irasu 6 valence electron allew ndum sulfur irasu min allo malat no 6 valence electron allo malat no finally double bond ne ndemifetarum katay yemna yihona malat no wanno gin formation of covalent bond sinnel it is a bond formed by sharing of electron no ya electron degmo valence electron no selezi sele formation of covalent bond lemayasen felleg lewis structure nin mayat beki no malat no lewis structure bedemb መስራት መቻል አለብን ማለት ነው polarity of covalent bond የሚለውን ነገር ከመታችን በፊት lewis structure ይቀርማል ማለት ነው ይሄንን እኒ lewis structure ስንል ስለ formation of covalent bond ለማያስ ፈልጉ lewis structure ማለት በቂ ነው ማለት ነው how we can draw the lewis structure of different molecule lewis structure ለመስራት ብዙ ስቴፖች አሉ የመጀመሪያው ስቴፕ ምንድነው ታደርጉት you have to calculate total valence electron calculate what total valence electron total valence electron in a molecule the molecule ust yalutin total valence electron uchin calculate adergallachu lemisali carbon dioxide in wenum no carbonate carbonate form yetaderegebet binust ngidi carbonate la yallo andiya carbon allen carbon atomic number 6 no ihen substitute 2 4 no Valence electron 4 now. Lilo oxygen alle. Oxygen atomic number 8 now. Task amatu hulas distino. Valence electron 6 now. But source to oxygen slalle. Ichimba source to navadatalen. Asras mint electron from oxygen. Sitemer what? 4 electron from carbon. Sitemer zichlaich minus kalle. Swatit demarale. Swaregmu plus 2 stadrugu bedimuru 24 electron alle matru. So image step you have to calculate total valence electron that are participate during the formation of molecule molecule form bekizi ye tetekamnachu total valence electron which calculate madreg allebe selezi carbonate form la madreg iyandandacho atom yawottut bedimru 24 electron awtetwal madreg ye yemejemrew step no malatno ሁለተኛው ስቴፕ you have to draw the skeleton structure አሁን total valence electron 24 ነው ብለናል carbonate-ን እንስራ ብትሉ skeletal structure form ታደርጋለ skeletal structure መስራት አለባችሁ ማለት ነው skeletal structure ስትሰሩ you have to reasonable skeletal structure ከመስራታችን በፊት you have to select what central atom sorry central atom መምረጥ አለባችሁ ሁለተኛው ስቴፓችሁ central atom ይሆናል ማለት ነው ሶስተኛው ስቴፓችሁ ደግሞ ምንድነው የሚሆነው ማለት ነው skeletal structure መስራት ነው እስቲ central atom እስቲ
መምረጥ ምን ይችላል እንዴት ነው ሴንትራላተም ሴሌክት እናደርገው አንደኛ ሃይሊ ወይም ሪላቲቭሊ ፖዚቲቭ ቻርጅ ሆነው ነው ይሄ አንደኛው መንገድ ነው ሌላው ደግሞ ሴንትራላተም መምረጥ ያለብን ፈርስት ካሚንግ ኤሌመንት መጀመሪያ ላይ የምታገኙት ኤሌመንት ሴንትራላተም ይሆናል ኤክሴፕት ፍሎሪን ኤንድ ዋት ሃይድሮጂን ከሃይድሮጂንና ከፍሎሪን በስተቀር በመጀመሪያ የምታገኙት አተም ሴንትራላተም መሆን ይችላል ማለት ነው ለምሳሌ ይሄ የተሰጠን ካርቦኔት አዮን ነው ስለዚህ መጀመሪያ ላይ ያገኙት ካርበን ነው ሶ ካርበን ኢዝ ዘ ሴንትራላተም ነው ማለት ነው ስለዚህ የመጀመሪያ ስቴፓችን ካልኩሌት ቶታል ባላንስ ኤሌክትሮን ነው ካልኩሌት አደረግን ሁለተኛው ስቴፓችን ዩ ሃቭ ቱ ሴሌክት ዘ ሴንትራላተም ዘ ሴንትራላተም ቢ ለስ ኤሌክትሮ ነጋቲቭ ኤሌመንት ኦር first incoming element except fluorine and hydrogen be central atom እነሱ መሆን ይችላሉ ስለዚህ ለዚህ አዮን carbon is the central atom this carbon is attached by what three oxygen በሶስት ኦክሲጅን አታች ነው in order to form one single bond it requires two electron and single bond form ለማድረግ ሁለት ኤሌክትሮን ያስፈልገናል እዚ ላይ ሶስት single bondዎችን ፈጥረናል ይዝችላ እንዳለችን ዝላይ እንትሌ ስንት ሶስት ሲንግል ቦንዶች እነዚህ ሶስት ሲንግል ቦንዶች ካሉን ከ24 ኤሌክትሮኖች ውስጥ ስድስቱን ኤሌክትሮኑን ቴክ አርገውብናል ስለዚህ 24 ማይነስ 6 እናረግና 18 ኤሌክትሮን ይቀረና ማለት ይሄንን 18 ኤሌክትሮን out of the central atom or bounded ያደረጉትን አተሞች ሃይ ኤሌክትሮኔጋቲቭ ስለሆኑ በመጀመሪያ 8 እስከሚሞሉ ለነሱ ችን 18 ኤሌክትሮን 8 እስከሚሞሉ ድረስ እንሰጣቸዋለን ማለት ነው። ይሄ 6 ያስፈልጋል ያንዳንዳቸው ኦክሲጅን 6 6 ያስፈልጋቸዋል ያለንም ኤሌክትሮን 6 ጊዜ 3 ስታረጉ 18 ነው። ቶታል ኤሌክትሮን አለቀ ማለት ነው። ከዚህ በኋላ አራተኛ ስቴፓችሁ የሚሆነው ቼክ ነው ኦክቴት ሩል ኦክቴት ሩልን ቼክ ታደርጋላችሁ። ኦክሲጅኖቹ 8 8 ኤሌክትሮን አላቸው 6 ሎን ፔር እና 1 ቦንድ ፔር አላቸው በድምሩ 8 8 አላቸው ይሄኛውም ኦክሲጅን 8 ሞልቷል ይሄም ሁሉም ኦክሲጅኖች 8 8 አላቸው በት ካርበን 6 ኤሌክትሮን ነው ያለው ማለት ነው ስለዚህ ካርበን 6 ኤሌክትሮን ስላለው 8 ለመሙላት ከሶስት ኦክሲጅን ከአንደኛው ኦክሲጅን ጋር ምን ያደርጋ ማለት ነው ዳብል ቦንድ ፎርም ያደርጋ ማለት ነው 8 እንደሞላ አሁን ላይ ሁሉም አተሞች ካርበንን include አድርጎ ማለት ነው 8 ሞልቷል ስለዚህ ካርበን ዳብል ቦንድ ኦክሲጅን ሎን ፔር ሎን ፔር ኤንድ ኦክሲጅን ሎን ፔር ሎን ፔር ይሄም ኦክሲጅን ሎን ፔር ነው ማለት ነው ከዛ ፋይናሊ ቦንዱን በዛ አይነት መልክ ማስቀመጥ እንችላለን ማለት ነው ይሄ ሉስ ስትራክቸር ምንስልበት መንገድ ነው ማለት ነው how we can draw loose structure ማለት ነው ኦኬ ወደዚህኛው ላይ ስንመጣ polarity of covalent compound compound covalent compound polar እና non polar ብለን በሁለት classify እናደርጋለን ስለዚህ what is polar compound የሚለው ነገር በመጀመሪያ ማየት ተጠበቅብናል polar since it is polar compound ብለን እንጠራቸው ብዙ አይነት መገለጫዎች አሉት አንደኛ definition it is an equal distribution of electron an equal distribution of electron እኩል ያልሆነ የኤሌክትሮን ክፍፍል polar substance ብለን ጥራዋለን ማለት ነው። እነዚህ polar substance ብለን የምንጠራቸው dipole momentቸው ከዜሮ የተለየ ነው ማለት ነው። different from zero dipole moment. dipole moment ስንል dipole moment which is equal to distance separation between atom times charge density ይሄኛው or electronegativity difference ይሄኛው አለ ማለት ነው። ይሄ ቁጥር ከዜሮ የተለየ ከሆነ it is different from zero ከሆነ substance polar substance ብለን ጥራዋለን። ስለዚህ polar-ን ካወቃችሁ non polar ተቃራኒ ነው ማለት ነው። ሌላው ምን አይነት ሞለኪውሎች ናቸው polar ናቸው ብለን እንጠራቸው? አንደኛ all ionic compounds are polar. all ionic compounds are polar. ሁሉም ionic compounds polar ናቸው። ሌላኛው እዚህ ላይ ማየት ያለብን all hydrogen bonded compounds are hydrogen bonded compounds are that means hydrogen with fluorine oxygen and nitrogen hydrogen ka fluorine ga sitamar hydrogen ka oxygen ga sitamar hydrogen ka nitrogen ga sitamar
የተፈጠሩ ሞለኪውሎች ፖላር ሞለኪውሎች ናቸው ማለት ነው። ስለዚህ አንዱ ሞለኪል ፖላር ነው ሌላኛው ነን ፖላር ነው ብለን ለመጥራት አንደኛ አን ኢኳል ዲስትሪቢዩሽን ኦፍ ኤሌክትሮን እኩል ያልሆነ ኤሌክትሮን ክፍፍል መኖር አለበት። ሁለተኛ ዳይፖል ሞመንቱ ከዜሮ የተለየ መሆን አለበት ፖላር ለመባል ማለት ነው። ዲፈረንት ፍሮም ዜሮ መሆን አለበት ማለት ነው። ሌላው ኦል አዮኒክ ኮምፓውንድስ አር ፖላር ሰብስታንስ። ሌላኛው ደግሞ ኦል ሆሞ አቶሚክ ሞለኪል አር ነን ፖላር። ኦል ዋት? ኦል ሆሞ አቶሚክ ሞለኪልስ አቶሚክ ሞለኪልስ አር ነን ፖላር። ደግሞ ሆሞ አቶሚክ ሞለኪሎች ነን ፖላሮች ናቸው። ለምሳሌ ክሎሪን ቢሰጠን ኢት ኢዝ ቢልድ ፍሮም ሲሚላር አተም ፍሮም ክሎሪን ከክሎሪን የተፈጠረ ሶ ኢት ኢዝ ነን ፖላር የኛው ነን ፖላር ነው ማለት ነው። እንደዛ አድርገን መከፋፈል እንችላለን። ስለዚህ ፖላር የሚለውን ሰብስታንስ ካወቃችሁ ነን ፖላር ሊከብዳችሁ አይችልም ማለት ነው። ባይ ዘ ዌይ ሪቪው ኤክሰርሳይሱ ላይ በሰፊው ስለምሰራላችሁ ብዙም አያስጨንቃችሁ ማለት ነው። ብዙ ጥያቄ ስላለ በጣም ኤክሰሲቭ የሆነ ጥያቄ አላችሁ እና ቀላል ነው ለስራ አሳያቸዋለሁ ማለት ነው። ስለዚህ ሊስት ስትራክቸር እና የተናል። ሌላው ኤክሴፕሽን ቱ ኦክቴት ሩል ነው። ኦክቴትን የሚያፈርሱ ኤክሴፕሽኖችን ማየት እንችላለን። እንግዲህ ኦክቴት የሚፈርሰው በሁለት አይነት መልክ ነው። አንደኛ ኤክስፓንድ ኦክቴት ብለን የምንጠራው አለ፣ እዛ ላይ ተቀመጣለ እና ያለ ኤክስፓንድ ኦክቴት ብለን የምንጠራው አለ ኦክቴት ኤንድ ዋት። ይሄኛው ደግሞ ሊሚትድ ኦክቴት የሆነ ወይም ሌስ ዛን ኦክቴት ብለን የምንጠራው አለ ለስ ዛን ኦክቴት። ኤክስፓንድ ኦክቴት ብለን የምንጠራቸው ልክ እንዲነ ፖስፈረስ ሰልፈር የሆኑ አይነት አቶሞች ፖስፈረስ፣ ለምሳሌ ፖስፈረስ ፔንታክሎራይድ እንዲሁም ደግሞ ሰልፈር ሄክሳፍሎራይድ እንዲነዚህ አይነት ሞለኪሎች ከኦክቴት ይበልጡብናል። ለምሳሌ ፖስፈረስ አምስት ክሎሪኖችን ዙሪያውን አታች ስላደረገ እዚህ ላይ አምስት ክሎሪኖችን አታች አድርጓል። ስለዚህ ፖስፈረስ በዙሪያው እያንዳንዳቸው ሲንግል ቦንድ ሁለት ሁለት ኤሌክትሮን ስለሚይዙ ቶታሊ አምስት ሲንግል ቦንድ ስላለው 10 ኤሌክትሮን አለው። ስለዚህ 10 ኤሌክትሮን ስለያዘ ኤክስፓንድ ኦክቴት ተብሎ ይጠራል። ስለዚህ ኦክቴትን አፍርሶታል፣ ከ8 በልጧል ማለት ነው። ሰልፈር ደግሞ 12 ይዝብናል ማለት ነው። ለዛን ኦክቴት ብለን የምንጠራቸው ደግሞ እንደነ ቤሪሊየም ቦሮን ኤንድ ዋት አልሙኒየም አይነቶቹ ያፈርሳሉ። ለምሳሌ ቤሪሊየም ክሎራይድ ካን ኖት ፎርም ዳብል ቦንድ በት ኢት ኢዝ ቫዮሌት ኦክቴት ሩል ኦክቴት ሩል ያፈርሳል። አልሙኒየም ክሎራይድ ዳብል ቦንድ መስራት አይችልም ግን ኦክቴትን ያፈርሳል ማለት ነው። እንደነ ቦሮን ትራይፍሎራይድ አይነት ኦክቴትን ያፈርሳሉ ማለት ነው። እንደነዚህ አይነት ሞለኪውሎች ለዛን ኦክቴት ወይም ከ8 በታች ያላቸው ስለሆኑ ኦክቴትን የሚያፈርሱ ሞለኪውሎች ናቸው ማለት ነው። ኦኬ፣ ሌላው ኦድ ነምበር ያላቸው ኦድ ነምበር ቶታል ነምበር ኦፍ ኤሌክትሮን ያላቸው ኦክቴትን ያፈርሳሉ። ኤሌክትሮንስ ያላቸው ለምሳሌ ናይትሮጅን ሞኖክሳይድ ኦክቴትን ምንም ቢሆን ያፈርሳ ማለት ነው። ለምን ኦድ መሆኑ ብቻም ሳይሆን አምፔር ዲዮኒክ ኤሌክትሮን ታይም ላይ ይፈጠራል። ምክንያቱም የናይትሮጅን ቫለንስ ኤሌክትሮን 5 ነው፣ የኦክሲጅን ቫለንስ ኤሌክትሮን 6 ነው። በድምሩ 11 ኤሌክትሮን ስለያዘ ቲስ ኦድ ነምበር ሶ ይሄ ኦክቴትን ያፈርሳል። ከዚህ ኤሌክትሮን ያነሰ ያለው ካርበን ሞኖክሳይድ ግን ኦክቴትን ኦፔይ ያደርጋል። ኢቭን ነው ያለው፣ ካርበን 4 አለው፣ ኦክሲጅን 6 አለው፣ በድምሩ 10 አለው። ይሄኛው ኦክቴትን ኦፔይ ሲያደርግ፣ ይሄኛው ግን ኦክቴትን ያፈርሳል ማለት ነው። ስለዚህ ኦል ኦድ ነምበር ያላቸው ኦክቴትን ያፈርሳሉ፣ ግን ኦል ኢቭን ያላቸው ኦክቴትን ያፈርሳሉ ላያፈርሱም ይችላሉ። ኢቭን ያላቸው ሁሉ ኦክቴትን ያፈርሳሉ ማለት አይቻልም፣ ኦክቴትንም ኦፔ ያደርጋሉ ማለትም አይቻልም ማለት ነው። ስለዚህ በዚህ አይነት መልክ ማየት ትችላላችሁ። ኤክሴፕሽን ቱ ኦክቴት የተባለ እሱ ነው። ሌላው ፎርማል ቻርጅ ኤንድ ሪዞናንስ ስትራክቸር ነው። ፎርማል ቻርጅ ካልኩሌት ማድረግ መቻል አለብን በመጀመሪያ፣ ከዛ በኋላ ሪዞናንስ ስትራክቸር ምን እንደሆነ እናያለን ማለት ነው። ዋት ኢዝ ሪዞናንስ ስትራክቸር ኤንድ ፎርማል ቻርጅ። ፎርማል ቻርጅ ብለን የምንጠራው ለምሳሌ ካርቦኔት እንደዚህ ቢሰጣችሁ እያንዳንዳቸውን አተም ፎርማል ቻርጃቸውን መስራት እንችላለን። እሱን የምንሰራው ደግሞ ኢንኦርደር ቱ ካልኩሌት ፎርማል ቻርጅ፣ ፎርማል ቻርጅ ካልኩሌት ለማድረግ አንደኛ ባላንስ ኤሌክትሮን ኦፍ አተም ሲቀነስ ታደርጋላችሁ። ቦንዲንግ ኤሌክትሮን እዚች ላይ ነን ቦንዲንግ
electron alle siqannas half of bonding electron half of what bonding electron alle maalat ez lay valence electron minus non bonding electron minus half of bonding electron lemsali carbon is sikemet ez lay bizu oxygen minus 3 minus oxygen yetelaye formal charge yinorachwal maalat no አስራሩኒ ለምሳሌ ዳብል ቦንድ ያለውን ኦክሲጅን ፎርማል ቻርጁን ካልኩሌት እናርግ ብንል ምን ታደርጋላችሁ ኦክሲጅን ቫለንስ ኤሌክትሮኑ 6 ነው ሲቀነስ ነን ቦንዲንግ 4 ኤሌክትሮኖች አሉት ሲቀነስ 4 ትላለው ሲቀነስ half of bonding ቦንዲንጎቹ ስንት ናቸው ዳብል ቦንድ ስለሆነ የሰራው ዳብል ቦንድ ደግሞ 4 ኤሌክትሮን አለው 1 over 2 at 4 ታረጉታላችሁ ይሄን ሲቀነሱት 0 ይመጣል so yezin oxygen formal charge 0 no lezin oxygen 0 metallen le hulettenyo oxygen weyim len lezin lone pair lallachu sesor demo valence electron 6 no siqannas lelechu non bonding ochu demo ihe 6 electronoch allut 6 qannas aw non bonding minus what half of bonding ichinyetu hulet electron tizale so divide by 2 so sindata minus 1 ihenyo minus 1 agenyo ይሄኛው ኦክሲጅን ማይነስ 1 አገኘ ማለት ሲቀመጥ ይሄ 0 ማይነስ 1 ማይነስ 1 ሆነ ማለት ነው ይሄ ፎርማል ቻርጅ ኦፍ ካርቦን ኔት አይደለ ያንደንዳቸው አተም ስሰሩ ለካርበን ስሰሩ ደግሞ እንዴት ይመጣል ለካርበን ካርበን አራት ቦንዲንግ ታስሯል ነን ቦንዲንግ የለውም ስለዚህ ቫለንስ ኤሌክትሮን 4 ነው ማይነስ 1 ነን ቦንዲንግ 0 half of bonding minus 1 over 1 8 ይመጣ 8 ያልኩም እንደው አራት ቦንድ ስላለ አራት ቦንድ ደግሞ 8 ኤሌክትሮን ይላል የሱ ግማሽ ደግሞ አራት ይመጣላችሁ ሶ 0 ነው የሱ ስለዚህ 0 0 0 አራት ማተሞች 0 0 ማይነስ 1 ማይነስ 1 አላችሁ ሁለቱ ኦክሲጅን ማይነስ 1 ማይነስ 1 ካርበንና አንድኛው ዳብል ቦንድ ያለው ኦክሲጅን 0 0 ማተሞች ይሄ ፎርማል ቻርጅ ካልኩሌት እናደርግበት መንገድ ነው እስቲ ሌላ አይነት ነው ሰይድ የፎርማል ቻርጅ ትልቁ አድቫንቴጅ ምንድነው ትክክለኛ ስትራክቸሩንም ይነግረናል የትኛው ስትራክቸር ነው ያለበት የሚለው ነገርም ይነግረናል ማለት ነው ስለዚህ እስቲ ሌላ አንድ ካልኩሌት እናደርግ የካርቦን ዳይኦክሳይድ እስቲ እኔ ካርቦን ዳይኦክሳይድ ፎርማል ቻርጁን ካልኩሌት አድርጉ ብትባሉ በመጀመሪያ ሉስ ስትራክቸሩ ሪዚኔብል ነው ብለን እየሰራነው ሉስ ስትራክቸር አለ ይሄ በዛ አይነት መልክ ነው ያለው ስለዚህ እስቲ ካርበንን ስራ ብትሉ የካርበን ፎርማል ቻርጅ ባላንስ ኤሌክትሮን ኦፍ ካርበን ኢት ኢስ 4 ማይነስ ነን ቦንዲንግ ኦፍ ካርበን 0 ምንም አይነት ነን ቦንዲንግ ወይም ሎን ፔር የለውም 0 ሲቀነስ half of bonding አራት ቦንዶች ታጥቦ በሁለት ዳብል ቦንድ ማለት አራት ቦንዶች አሉ እነሱ አራት ቦንድ ደግሞ 8 ኤሌክትሮን ይዛሉ በ8 አውስታላችሁ ኢት ኢስ 4 ማይነስ 0 ማይነስ 4 which is equal to 0 መጣማለት ይሄ የካርበን ነው እንዱም ደግሞ የኦክሲጅንን ስሰሩ ያን ኦክሲጅን ሰራችሁ ማለት ሁለቱም አንድ አይነት ናቸው ቫለንስ ኤሌክትሮን ኦፍ ኦክሲጅን 6 ነው ሲቀነስ ነን ቦንዲንጎቹ በሁለቱም ሳይድ ያሉት 4 4 ነው ኢትስ 4 ማይነስ ቦንዲንግ ደግሞ 4 ኤሌክትሮን አለው ምክንያቱም ዳብል ቦንድ በዳብል ቦንድ አታች ሆኖ ስለዚህ 4 ኤሌክትሮን አረጋለሁ half ነው ስለዚህ ታው half of 4 ኤሌክትሮን ስለዚህ 6 ማይነስ 4 2 ይመጣል 2 ማይነስ this number it is minus 2 it is 0 ማለት ነው 0 0 ይሄም 0 ነው የሚመጣ ፎርሙላ ቻርጁ ቺኒየቱም 0 ተመጣጣለ ማለት ነው ስለዚህ የፎርሙላ ቻርጅ ትልቁ አድቫንቴጅ ምንድነው ትክክለኛው ስትራክቸር የትኛው እንደሆነ ይነግራናል ብዙ ጊዜ ትክክለኛ ስትራክቸር ነው ብለን እንጠራው smallest ማን ነው ወደ 0 ይቀርባ 0ዎች ብዙዎቹ 0 ከመጡ ትክክለኛው ስትራክቸር ነው ማለት ነው ብዙዎቹ ኔጌቲቭ ወይም ፖዚቲቭ ሞር ፖዚቲቭ እና ኔጌቲቭ ያለውን ስትወስዱ ግን አይመረጥም ለምሳሌ ይሄ የመጣልን ሁሉም 0 0 0 0 0 ነው የመጣልን ግን 0 ማይነስ 1 ፖዚቲቭ 1 አይነት ቢመጣ ይሄንን አንመርጥም ምን መርጠው 0 0 ያመጣልንን ትክክለኛ ስትራክቸር ነው እንጠራለን ማለት ነው ለምሳሌ 0 0 የሚያመጣ ነው ለምሳሌ የካርበን ስትራክቸር መሆን ያለበት የካርበን ዳይኦክሳይድ ስትራክቸር የቅድሙ አይነት ሳይሆን ይሄ ነው ብሎ ለሚያስብ ሰው ቢሆን ፎርማል ቻርጁ ትክክል አይመጣም ማለት ነው እንዴ እስቲ የኦክሲጅንን እንስራ ወይም የካርበንን በመጀመሪያ እንስራ የካርበንን የካርበን ሲሰሩ ምን አለ ማለት ቫለንስ ኤሌክትሮን 4 ነው ማይነስ ስላለው ነን ቦንዲንግ 0 ነው ማይነስ half of bonding it is 4 electron አልኩኝ
ስለዚህ 4 minus 0 minus 2 which is positive 2 plus 2 መጣ የዚ ካርበን plus 2 መጣ ፎርሙላ ቻርጁ ኦክሲጅን ስሰራ ደግሞ ኦክሲጅን ቫለንስ ኤሌክትሮኑ 6 ነው minus 6 እናደርግ 6 ያደረኩም ደው እነዚህ ሎን ፔሮቹ 6 ናቸው ሲቀነስ አንዲንግ ቦንድ ያለው ደግሞ it is 2 electron በድምሩ ስንት ይመጣ ማለት ነው ይሄኛው 0 minus 1 ይመጣል it is minus 1 ስለዚህ ምን መጣ ለማለት ነው minus 1 plus 2 minus 1 መጣ አያችሁ ይሄ ስትራክቸር ትክክል አይደለም ይላል 0 0 የመጣው it is preferable ነው ወይንም favorable ነው በቃ የተሻለ ነው በቃ ባህሪው ስለዚህ ፎርማል ቻርጅ ካልኩሌሽን ትልቁ አድቫንቴጅ ይሄ ነው ማለት ነው ኦኬ ፎርማል ቻርጅ ኤንድ ሪዞናንስ ስትራክቸር አሁን የነገርኳችሁ ነው ፕሪዲክቲንግ ሞለኪውላር ስትራክቸር ዩዚንግ ፎርማል ቻርጅ አሁን እንደነገርኳችሁ ፎርማል ቻርጅ ትልቁ አድቫንቴጅ ሞለኪውላር ስትራክቸሩን ፕሪዲክት እንድናረግ ያደርገናል ማለት ነው ለምሳሌ አንድ ነገር ላሳያችሁ የዚህን ኮምፓውንድ እንውሰድ SCN ይሄን አይነት በሰጠን ሴንትራል አተሙ ናይትሮጅን ወይስ ኦክሲጅን ነው የሚለው ነገር ለመስራት በመጀመሪያ ሊስ ስትራክቸሩን መስራት እስቲ እኛ ሪዚኔብል ሆነን ብንሰራ ሰልፈር ሲያናይድ ነው የተሰጠን እና ይዘን ስትራክቸር ለመስራት ምናደርገው አንደኛ ሰልፈር ቫለንስ ኤሌክትሮኑ 6 ነው ሲደመር ካርበን ቫለንስ ኤሌክትሮኑ 4 ነው ሲደመር የናይትሮጅን 5 ነው ስለዚህ ይሄን ባንድ አታች ስናደርገው በድምሩ 15 ኤሌክትሮን አለ እዚች ላይ ማይነስ 1 ቢኖር ማለት ነው 16 ኤሌክትሮን አለ ከዛ ሴንትራል አተሙ ካርበን ነው መሆን ያለበት ብለን እንደዛ አድርገን ሶሪ ቶታል ኤሌክትሮኖች ስንት ወጣ SCN ማይነስ ብለን ቶታል ኤሌክትሮን 16 ነው ሴንትራል አተም ካርበን አታች ባይ ናይትሮጅን ኤንድ ኦልሶ ዋት ሰልፈር ብለን አስቀመጥ ከዛ በኋላ ከ16 ላይ 4 ኤሌክትሮን ቀነስንለት 12 ይቀረናል ይሄኛው 6 ይሞላል ይሄኛውም 6 ይሞላል ማለት ነው ከዛ በኋላ ካርበን ኦክቴትን ለማሟላት ይሄ ዳብል ቦንድ ያደርጋል ጭኘቱም ዳብል ቦንድ ያደርጋል ማለት ነው ከዛ ሁለት አይነት ወይሶች አሉ አንደኛ ካርበን ትሪፕል ቦንድ ናይትሮጅን ሎን ፔር ኤንድ ሰልፈር ይሄ ቢሰጣን አሁን ይሄ ሁለታቸው ላይ አንድ አይነት ይመጣሉ ብለን ሞከር የትኛው ስትራክቸር እንደሆነ ትክክለኛው ለመለየት ነው ሌላው እዚህ ተቀመጠልን ምንድነው ሰልፈር ሎን ፔር ዳብል ቦንድ ካርበን ዳብል ቦንድ ናይትሮጅን ሎን ፔር ከሁለቱ የትኛው ስትራክቸር ነው ትክክለኛ ብለን ለመስራት ብንፈልግ ፎርማል ቻርጅ ይወስነዋል ማለት ነው ለምሳሌ ለመጀመሪያው ሞለኪል የሰልፈርን ፎርማል ቻርጅ እንስራ ለመጀመሪያው ቫለንስ ኤሌክትሮኑ ሰልፈር ቲዝ 6 ነው 6 ሲቀነስ ነር ቦንዲንጎቹ 4 ናቸው 4 ቀንሳለው የሰልፈርን ማለት ነው ለዚህኛው ስትራክቸር ለዚህኛው ሞለኪል ማለት ነው ቦንዲንጎቹ ላይ ደግሞ 4 ኤሌክትሮኖች አሉ ሃፍ ኦፍ 4 ኤሌክትሮን ያው 2 ኤሌክትሮን ወስዳለ ማለት ነው ስለዚህ በድምሩ ምን መጣ ማለት ነው 0 መጣል ለመጀመሪያው ለዚህ 0 መጣል 0 ኦኬ ቀጣይ ላይ እንደያደሙ የካርበን እንስራ ካርበን ምንድነው ያለው የካርበን እንስራ ብንል ቫለንስ ኤሌክትሮን 4 ነው ሲቀነስ ነን ቦንዲንግ 0 ነው ምንም አይነት ነን ቦንዲንግ የለውም እሺ ሃፍ ኦፍ ቦንዲንግ 4 ይመጣል ስለዚህ ይሄም 0 መጣል ሃፍ ኦፍ ቦንዲንግ ማለት ቦንዲንግ ኤሌክትሮኖች 8 ናቸው ከ8ቱ ግማሹ 4 ይመጣል ስለዚህ እሱም 0 መጣል ጥሩ የናይትሮጅን እንስራ ናይትሮጅን ቫለንስ ኤሌክትሮኑ 5 ነው ስለዚህ 5 ማይነስ 5 ማይነስ ኦኬ የናይትሮጅን ቫለንስ ኤሌክትሮን 5 ነው 5 ማይነስ ነን ቦንዲንጎቹ 4 አሉ ማለት ነው 4 ማይነስ ቦንዲንግ ሃፍ ኦፍ ቦንዲንግ ሴንቲኖራ ማለት ሃፍ ቦንዲንግ ኢት ኢስ 4 4 የ4 ግማሽ 2 ይኖራ ማለት ነው ሶ ማይነስ 1 መጣ ይሄን እናገኘን ስለዚህ 00 ማይነስ 1 መጣ ማለት ነው 00 ማይነስ 1 በዚህኛው ግን ትሪፕል ቦንድ ባለበት ብንሰራ የሰልፈርን እንስራ ብንል ምን ይመጣል ቫለንስ ኤሌክትሮኑ 6 ነው ሲቀነስ 6 ነን ቦንዲንጎች አሉት ሲቀነስ ሃፍ ኦፍ 1 ቦንዲንግ ኢት ኢዝ 1 አረጋለሁ ዛት ሚንስ -1 መጣ ይሄ ዝም -1 መጣ
የካርበንም በተመሳሳይ ምን ይመጣ ማለት ነው? እሱን ልዩነት አይመጣም። ቀደም እንደተሰራው አንድ አይነት ነው፣ ዜሮ ይመጣል። ናይትሮጅን እንስራ ብትሉ ደግሞ ምን ይመጣ ማለት ነው? እሱ ባላንስ ኤሌክትሮኑ 5 ነው። 5 ሲቀነስለት ስንት ይመጣ ማለት ነው? እዚህ ላይ ነን ቦንዲንግ 2 ኤሌክትሮን ሲቀነስ ይሄ ሃፍ ኦፍ ዚስ ስንት መጥቶ ማለት ነው? 6 ነው። የ6 ግማሽ 3 አለ፣ 0 መጣ። ስለዚህ ሁለቱም ኢት ኢዝ ፖሲብል ነው ማለት ነው። ምን ምንድነው የመጣው? ማይነስ 1 0 0 በዚህኛው ማይነስ 1 0 0 ነው የመጣልን። ስለዚህ በእንዲዛ አይነት መልክ ስለዚህ ፎርማል ቻርጅ ካልኩሌት ማድረጋችን የትኛው ስትራክቸር የተሻለ ነው የሚሆን ነገር ይነግረናል ማለት ነው። ሞር 0 ይመጣልን ቲዝ ፌቨሬብል ነው ማለት ነው። ስለዚህ ይሄ ሌላኛው መንገድ ነው ማለት ነው። ኦኬ ሌላው ሪዞናንስ ስትራክቸር ነው። ሪዞናንስ ስትራክቸር ብለን የምንጠራው የመጨረሻው ማለት ነው። ሪዞናንስ ስትራክቸር ማለት ቲዝ ዌይስ ኦፍ ሞለኪል ወይም ሪዞናንስ ሃይብሪድ ብለን እንጠራዋለን። ብዙ አይነት ስትራክቸሮች አሉ። ሪዞናንስ ስትራክቸር ስንል ለምሳሌ ስትራክቸር ኦፍ ሞለኪል ኮረስፖንዲንግ ቱ ዳብል ቦንድ ነው ሪዞናንስ ስትራክቸር ብለን የምንጠራው። ይሄን ብንወስድ ይቺ አይነት ቦንድ አለችው፣ ይሄንን አይነት አሉት። ይሄ ትክክለኛ ሎጅ ስትራክቸሩ ነው እንበል። አሁን ይሄ ሶስት ሪዞናንስ ስትራክቸር አለው። ምክንያቱም ይቺ ዳብል ቦንድ ከሶስቱ ኦክሲጅን በአንድኛው ኦክሲጅን ላይ መሆን ትችላለች። አማርጣ መኖር ይችላል። ሶስት አማራጭ አለ ማለት ነው። ይሄ አንድኛው አቀማመጧ ነው። ቀጣዩ ደግሞ እንደዛ አድርጋ መቀመጥ ትችላለች ማለት ነው። ይሄ በዛ አይነት መልክ መቀመጥ ትችላለች፣ መብቷ ነው። እንደገና ደግሞ ይሄኛው ካልተመቻ በዚህ ሳይድ መሆን ትችላለች ማለት ነው። ስለዚህ ሶስት አይነት ዌይስ አለው። ይሄ አይነት ሪዞናንስ ስትራክቸር ነው። ሁልጊዜ ሪዞናንስ ስትራክቸር የሚኖረው ዳብል ቦንድ ሲኖር ነው ማለት ነው። ለምሳሌ ሰልፈር ዳይኦክሳይድ እንደዚህ ቢሰጣችሁ ሰልፈር ዳብል ቦንድ ኦክሲጅን ኤንድ ኦክሲጅን ሲንግል ቦንድ ሎምፔር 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 አለ። ይሄ ሎምፔር ሎምፔር ይቺ ዳብል ቦንድ ሁለት አማራጭ አላት። አንደኛ በዚህኛው ኦክሲጅን ጋር መቀመጥ አለም ደግሞ በዚህኛው ኦክሲጅን ጋር መሆን ማለት ነው። ስለዚህ ሁለት ዌይስ አለው ማለት ነው። ስለዚህ ሪዞናንስ ስትራክቸር ቲ ሲምፕል ደግሞ በኤክሰርሳይዝ በሰፊው እናያለን ማለት ነው። ስላዳመጣችሁ አመሰግናለሁ። ፕሊስ ግን ሸር አድርጉ፣ ኮሜንት አድርጉ። ስላዳመጣችሁ አመሰግናለሁ። ጥያቄውን ስንሰራ ደግሞ በደንብ እናዳብረዋለን ማለት ነው። ስለዚህ ጀነራል ኬሚስትሪ ኤ መምጣት አለበት። ሁላችሁም ዩኒቨርሲቲ ላይ ያላችሁ ተማሪዎች በቀላሉ መረዳት ትችላላችሁ። ወደፊት ፋርማሲስት የምትገቡ ተማሪዎች ኬሚስትሪን በአሪፉ ሰራላችኋለሁ። በርቱ።